መጽሐፈ ሳሙኤል ካልዕ ምዕራፍ 21 በዳዊትም ዘመን 3 ዓመት ያህል ቀጥሎ ራብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። ንጉሡም የገባዖንን ሰዎች ጠራ። የገባዖን ሰዎችም ከአሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤልም ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆችና ለይሁዳ ስለ ቀና ሊገድላቸው ወድዶ ነበር። ዳዊትም የገባዖንን ሰዎች የእግዚአብሔርን ርስት ትባርኩ ዘንድ ምን ላድርግላችሁ? ማስተሰረያውስ ምንድን ነው? አላቸው። የገባዖን ሰዎችም በእኛና በሳኦል ወይም በእኛና በቤቱ መካከል ያለው የብርና የወርቅ ነገር አይደለም፣ ከእስራኤልም ወገን እኛ የምንገድለው የለም አሉት። እርሱም የምትናገሩትን አደርግላችኋለሁ አለ። ንጉሡንም እኛን ካጠፋ በእስራኤልም ዳርቻ ሁሉ እንዳንቀመጥ መፍረሳችንን ካሰበው ሰው ልጆች 7 ሰዎች አሳልፈህ ስጠንና ከእግዚአብሔር በተመረጠው በሳኦል አገር በጊብአ ለእግዚአብሔር እንሰቅላቸዋለን አሉት። ንጉሡም እሰጣችኋለሁ አለ። ንጉሡም በሳኦል ልጅ በዮናታንና በዳዊት መካከል ስለነበረው ስለ እግዚአብሔር መሐላ የሳኦልን ልጅ የዮናታንን ልጅ ሜምፊቦስቴን አዳነ። ንጉሡም ለሳኦል የወለደቻቸውን የኢዮሄል ልጅ የሪጽፋን 2 ልጆች ሄርሞንንና ሜምፊቦስቴን ለመሐላታዊው ለቤርሴሊ ልጅ ለኤስድሪኤል የወለደቻቸውን የሳኦልን ልጅ የሜሮብን 5 ልጆች ወሰደ። ለገባዖንም ሰዎች እጅ አሳልፎ ሰጣቸው። በእግዚአብሔርም ፊት በተራራው ላይ ሰቀሏቸው። 7 በአንድነት ወደቁ። እህል በሚታጨድበት ወራት በገብሱ መከር መጀመሪያ ተገደሉ። የኢዮሄልም ልጅ ሪጽፋ ማቅ ወስዳ ከመከር ወራት ጀምሮ ዝናብ ከሰማይ እስኪዘንብ ድረስ በድንጋይ ላይ ዘረጋችው። በቀንም ወፎች በሌሊትም አራዊት ያርፉባቸው ዘንድ አልተወችም። የሳኦልም ቁባት የኢዮሄል ልጅ ሪጽፋ ያደረገችውን ለዳዊት ነገሩት። ዳዊትም ሄደ። ሳኦልንም በጊልቦአ በገደሉ ጊዜ ፍልስጤማውያን ከሰቀሏቸው ስፍራ ከቤት ሳን አደባባይ ከሰረቁት ከኢያቢስ ገልአድ ሰዎች የሳኦልንና የልጁን የዮናታንን አጥንት ወሰደ። ከዚያም የሳኦልንና የልጁን የዮናታንን አጥንት ይዞ መጣ። የተሰቀሉትንም ሰዎች አጥንት ሰበሰቡ። የሳኦልንና የልጁን የዮናታንን አጥንት በብንያም አገር በጼላ በአባቱ በቂስ መቃብር ቀበሩት። ንጉሡም ያዘዘውን ሁሉ አደረጉ። ከዚያም በኋላ እግዚአብሔር ስለ አገሩ የተለመነውን ሰማ። በፍልስጤማውያንና በእስራኤልም መካከል ደግሞ ሰልፍ ነበረ። ዳዊትም ከእርሱ ጋር ባሪያዎቹ ወረዱ፣ ከፍልስጤማውያንም ጋር ተዋጉ። ዳዊትም ደከመ። ከራፋይም ወገን የነበረው ይሽቢብኖብ ዳዊትን ይገድል ዘንድ አሰበ። የጦሩንም ሚዛን ክብደት 300 ሰቅል ናስ ነበረ። አዲስም የጦር መሳሪያ ታጥቆ ነበር። የጽሩያም ልጅ አቢሳ አዳነው፣ ፍልስጤማዊውንም መትቶ ገደለው። ያን ጊዜም የዳዊት ሰዎች አንተ የእስራኤልን መብራት እንዳታጠፋ ከእንግዲህ ወዲህ ከእኛ ጋር ለሰልፍ አትወጣም ብለው ማሉለት። ከዚያም በኋላ እንደገና በጎብ ላይ ከፍልስጤማውያን ጋር ሰልፍ ሆነ። ኩሳታዊውም ሴቦካይ ከራፋይም ወገን የነበረውን ሳፍን ገደለ። ደግሞም በጎብ ላይ ከፍልስጤማውያን ጋር ሰልፍ ነበረ። የቤተልሔማዊውም የየአርዮርጊም ልጅ ኤልያናን የጦሩ የቦ እንደ ሸማኔ መጠቅለያ የነበረውን የጌት ሰው ጎልያድን ገደለ። ደግሞም በጌት ላይ ሰልፍ ሆነ። በዚያም በእጁና በእግሩ 66 ሁላ ሁሉ 24 ጣቶች የነበሩት አንድ ረጅም ሰው ነበረ።
እርሱ ደግሞ ከራፋይም የተወለደ ነበር። እስራኤልንም በተገዳደረ ጊዜ የዳዊት ወንድም የሳማ ልጅ ዮናታን ገደለው። እነዚያም አራቱ በጌት ውስጥ ከራፋይም የተወለዱ ነበሩ፣ በዳዊትም እጅ በባሪያዎቹም እጅ ወደቁ። መጽሐፈ ሳሙኤል ካልዕ ምዕራፍ 22 ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ፣ እንዲህም አለ፦ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻዬና የረድኤቴ ቀንድ፣ መጠጊያዬና መሸሸጊያዬ፣ መድኃኒቴ ሆይ ከግፍ ሥራ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮህ፣ ከመቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከአፉም የሚበላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩብም ላይ ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ። መሰወሪያውን ጨለማ፣ በዙሪያውም የነበረውን ድንኳን፣ በደመና ውስጥ የነበረ የጨለማ ውሃ አደረገ። በፊቱም ካለው ብርሃን የተነሳ ፍም ተቃጠለ። እግዚአብሔርም ከሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን ላከ አወካቸውም። ከእግዚአብሔር ዘለፋ ከመዓቱም መንፈስ እስትንፋስ የተነሳ የባሕር ፈሳሾች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ፣ በርትተውብኝ ነበርና። በመከራዬ ቀን ደረሱብኝ፣ እግዚአብሔር ግን ደገፋዬ ሆነ። ወደ ሰፊም ስፍራ አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቅ ያለሁና በአምላኬም አላመጽሁምና፣ ፍርዱ ሁሉ በፊቴ ነበረና ከሥርዓቱም አልራቅሁምና፣ በእርሱ ዘንድ ቅን ነበሩ ከኃጢአቴም ተጠበቅሁ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዐይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ፣ ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማም ጋር ጠማማ ሆነ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዐይን ግን ታዋርዳለህ። አቤቱ አንተ መብራቴ ነህና እግዚአብሔርም ጨለማዬን ያበራል። በአንተ ኃይል በጭፍራ ላይ እሮጣለሁና በአምላኬም ቅጥሩን እዘልላለሁና። የአምላክ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምባ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ቦር እግሮች የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። የማዳንህንም ጋሻ ሰጠኸኝ፣ ተግሣጽህም አሳደገኝ። አረማመዴን በበታቼ አሰፋህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣
አጠፋቸውም አለው እስካጠፋቸውም ድረስ አልመለስም አስጨንቃቸዋለሁ መቆምም አይችሉም ከግሬም በታች ይወድቃሉ ለሰልፍም ኃይልን ታስጣጥቀኛለህ በላይ የቆሙትን በበታቼ ታስገዛቸዋለህ የጠላቶቼን ጀርባ ሰጠኸኝ የሚጠሉኝንም አጠፋቸው ጮሁ የሚረዳቸውም አልነበረም ወደ እግዚአብሔር ጮሁ አልሰማቸውምም እንደ ምድር ትቢያ ፈጨኋቸው እንደ አደባባይም ጭቃ ረገጥኋቸው ደቀደቅኋቸውም ከሕዝብ ክርክር ታድነኛለህ የአሕዛብም ራስ አድርገ ትሾመኛለህ የማላውቀው ሕዝብም ይገዛልኛል የባዕድ ልጆች ደለሉኝ በጆሮ ሰምተው ተገዙልኝ የባዕድ ልጆች እየጠፉ ይሄዳሉ ከተዘጉ ስፍሮች እየተንቀጠቀጡ ይወጣሉ እግዚአብሔር ሕያው ነው ጠባቂም ብሩክ ነው የመድኃኒቴ ጠባቂ አምላኬ ከፍ ከፍ ይበል በቀሌን የሚመልስልኝ አምላክ አሕዛብን በበታቼ የሚያስገዛ ከጠላቶቼ የሚያወጣኝ እርሱ ነው በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ ከግፈኛ ሰው ታድነኛለህ አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ ለስምህም እዘምራለሁ የንጉሡን መድኃኒት ታላቅ ያደርጋል ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል።